ተመልካቾቻችን እንግዲህ ቀደም ሲል ለመናገር እንደሞከርነው በትላንትናው ዕለት መካሄድ የጀመረው 6ኛው ዙር 3ኛ ዓመት የሥራ ዘመን 7ኛ መደበኛ ጉባኤው የአማራ ክልል ምክር ቤት ማለት ነው ዛሬም ውሎውን ቀጥሏል። ይህንን የተመለከተ መረጃ እናደርሳቸዋለን። በአማራ ክልል ያጋጠመው ማህበራዊ ችግሮችን ለመፍታት የክልሉ መንግስት ባለፉት 6 ወራት በትኩረት እየሰራ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናግረዋል። በድርቁ ለተጎዱ አካባቢዎችም የንጹህ መጠጥ ውሃ ለማቅረብ ጥረት እየተደረገ መሆኑም ነው ዛሬ በምክር ቤቱ የተነሳው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አለምነህ አዛናው በቀጥታ መስመራችን ላይ ነው የሚገኘው። አለምነህ እንዴት ውለሃል? በዛሬው ዕለት የምክር ቤት ውሎ ከዚህ ጋር ተያይዘው የተነሱ ሀሳቦችን ለተመልካቾቻችን ማድረስ ትችላለህ? አመሰግናለሁ ሃና። እንደምንውላችኋል ተመልካቾቻችን። ቀደም ሲል ሃና አንቺም እንደገለጽሽው የምክር ቤቱ ሁለተኛ ቀኑን ዛሬ ውይይቱን እንደቀጠለ ነው የሚገኘው። ትላንት ጀምሮ የተነሱ ጥያቄዎችን ምላሽና ማብራሪያዎች እየተሰጡ ነው የሚገኙት። የአማራ ክልል በተለይ ባለፉት 6 ወራት የተሰሩ ስራዎችን የቀረቡ ሪፖርትን ተከትሎ ተሳታፊዎቹ የምክር ቤት አባላት ጥያቄዎችን አንስተዋል። የምክር ቤቱ አባላት ያነሷቸውን ጥያቄዎች በተመለከተ ምላሽና ማብራሪያዎች እየተሰጡ ነው የሚገኙት። በተለይ የውሃ እና ኢነርጂ ቢሮ እና እንዲሁም መንገድ ቢሮ ናቸው ዛሬ ምላሽ የሰጡት ከሰዓት በፊት አሁን ላይ እየተሰጠ የሚገኘው። በፕሮጀክቶች መጓተት እንዲሁም በድርቅ ለተጎዱ ወገኖች ድጋፍ የንጹህ መጠጥ ውሃ ድጋፍ በማድረግ በኩል እንዲሁም በጦርነት የወደሙ የውሃ ተቋማትን መልሶ በመገንባት በኩል እየተደረጉ የሚገኙ ጥረቶች ምን ይመስላሉ በሚል ለተነሱ ጥያቄዎች ምላሽና ማብራሪያዎች ተሰጥተዋል። የውሃና ኢነርጂ ቢሮ ኃላፊው ዶክተር ማማሩ አያሌው ምላሽ ሰጥተዋል። እሳቸው በምላሳቸው ያሉት ምንድን ነው? በድርቅ ለተጎዱ ወገኖች የተለያየ ድጋፍ ለማድረግ በተለይ የንጹህ መጠጥ ውሃ አቅርቦት እንዲኖር ታቅዶ የክልል መንግስት በልዩ ትኩረት የተለያዩ እንቅስቃሴዎችን እያደረገ ይገኛል። የተለያዩ ፕሮጀክቶችን በመውሰድ ንጹህ መጠጥ ውሃ ከመገንባት ባሻገር ተንቀሳቃሽ ታንከር ወይም ደግሞ ቦቴ በመመደብ ውሃ በድርቅ ለተጎዱ ወገኖች በማቅረብ በኩል ጥረቶች እየተደረጉ ስለመሆኑ አንስተዋል። በክልሉ የንጹህ መጠጥ ውሃ አቅርቦት ተደራሽነትን ለማስፋት በክልሉ መንግስትና በሌሎች መንግስታዊ ያልሆኑ አካላት ጋር በቅንጅት በጀት ተበጅቶ እንቅስቃሴ እየተደረገ ስለመሆኑ ለምክር ቤቱ አባላት ማብራሪያ ሰጥተዋል። በሌላ በኩል በጦርነቱ የወደሙ የውሃ ተቋማትን መልሶ በመገንባት በኩል የተለያዩ ጥረቶች እየተደረጉ ስለመሆኑም ነው የተነሳው። እንደ ማሳያነት አምደ ወርቅ የውሃ ፕሮጀክትን አንስተዋል። የውሃ ፕሮጀክቶችን የወደሙ በጦርነት የወደሙትን መልሶ ገንብቶ ለተጠቃሚዎች ክፍት ወይም ደግሞ ለአገልግሎት አገልግሎቱን ክፍት በማድረግ በኩል የተለያዩ ጥረቶች እየተደረጉ ስለመሆኑ ነው ማብራሪያቸው የሚያሳየው። ፕሮጀክቶች በተያዘላቸው ጊዜ አለመጠናቀቃቸው የግንባታ ቁሳቁሶች ዋጋቸው ከፍ በማለቱ ለተለያዩ ኪሳራዎች እየዳረጉ ስለመሆኑም በዚሁ ውይይት ተነስቷል። በአጭር ጊዜ ለመገንባት የተለያዩ ጥረቶች እየተደረጉ ስለመሆኑም ተነስቷል። በተለይ ደግሞ እንደ ማሳያነት የተነሳው የመገጭ የመስኖና የንጹህ መጠጥ ውሃ ፕሮጀክትን በተመለከተ በስፋት ተነስቷል። ይህ እንግዲህ የተቋራጩ ችግር ስለመሆኑ ተነስቶ በልዩ ትኩረት እልባት ሊሰጠው እንደሚገባ በዚሁ ውይይት ቢሮ ኃላፊው ማብራሪያ ሰጥተዋል። በሌላ በኩል በክልሉ የንጹህ መጠጥ ውሃ አቅርቦት ላይ እንቅፋት ወይም ደግሞ ችግር የሆኑት ምንድን ናቸው? የፋይናንስ እጥረትና በፍጥነት ፕሮጀክቶችን አለማጠናቀቅ ችግር እንደመሆኑ ነው በዚሁ ማብራሪያ ላይ የተንጸባረቁት። የአማራ ክልል ርዕሰ መስተዳድር አረጋ ከበደም በተነሱ ጥያቄዎች ላይ ማብራሪያና ምላሽ ሰጥተዋል። በተለይ ባለፉት 6 ወራት የህግ የበላይነትን በማስፈን ረገድ እና የክልሉን ሰላም በማስጠበቅ በኩል በትኩረት ሲሰራ ቆይቷል። በክልሉ የተፈጠረው የጸጥታ ችግር የክልሉን ህዝብ ለተለያዩ ማህበራዊ ችግሮች ሲዳርገው ቆይቷል። አሁን ላይ ሰላም እየሰፈነ መምጣቱ ከማህበራዊ ችግሮቹ እንዲወጣ እንዳንድ አስተዋጽኦ ነው የሚታየው የሚል ሀሳብ ሰጥተዋል። በድርቅ ለተጎዱ ወገኖች የጸጥታ ችግሩ ተጽዕኖ ፈጥሯል። በተለይ ደግሞ እርዳታ ለማቅረብ እንደ እንቅፋት መሆኑ፣ በሌላ በኩል ደግሞ ድርቅ የተከሰተባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች
ተንቀሳቅሰው እንስሳቶቻቸውንም ቢሆን ወደ ሌሎች አካባቢዎች አጓጉዘው ቀናቸውን እንዳያልፉ የጸጥታ ችግሩ ተጽዕኖ ፈጥሯል በሚል ማብራሪያ ሰጥቷል። በክልሉ የተፈጠረው የወባና አተት ሌላው ክስተት ሆኗል ማለት ነው። ማህበራዊ ተጽዕኖ ሆኖ ታይቷል። ይህንን ችግር ለመፍታትም የተለያዩ ጥረቶች ሲደረጉ ቆይተዋል። ለመቆጣጠር የክልሉ መንግስት ከፍተኛ ጥረት ስለማድረጉ ርዕሰ መስተዳድሩ ማብራሪያ ሰጥቷል። በሌላ በኩል የተፈናቀሉ ወገኖችን ወደ ቀያቸው ለመመለስም ከፍተኛ ጥረት ሲደረግ መቆየቱንም በማብራሪያቸው አንስተዋል። ለጊዜው ያለኝ መረጃ ይሄን ነው የሚመስለው። አለምነህ ለመረጃዎቹ እናመሰግናለን።